ሰላም ድን የተከበራችሁ ዩቲዩብ ቻናል ቤተሰቦች ጃኒ ዛሬም እንደተለመደው በሌላ አሪፍ ቪዲዮ ተመልሼ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ኬሪ ሁሌም ጥሩ ቤተሰብ እንዲኖራት ትመኝ ነበር። ከባሏ ጋር ከመጋባታቸው በፊት ወደፊት ስለሚኖራቸው የልጅ ብዛት ያወሩ ነበር። ከተጋቡ እና ቤት ከገዙ በኋላ ወደ እቅዳቸው ለመግባት ይወሰናሉ። ግን ሁሌ ነገሮች እንዳሰብናቸው አይሄዱም። ኬሪና ባለቤቷ ለአንድ አመት ለመውለድ ቢሞክሩም ሊሆንላቸው አልቻለም። በመጀመሪያ ምንም አይደለም ችግር የለብኝም ብላ ራሷን ታሳምን ነበር። ነገር ግን ውስጧ አንድ ጥሩ ያልሆነ ነገር እንዳለ ይሰማት ነበር። በአንድ ሌሊትም የእርግዝና ስፔሻሊስት ለማናገር ለሷና ለባለቤቷ ቀጠሮ ታስይዛለች። ዶክተሮቹንም ሲያናግሯቸው በተፈጥሮ በአንዳንድ የህክምና ሁኔታዎች ሁለቱ መውለድ እንደማይችሉ ይነግሯቸዋል። ኬሪና ባሏ በጣም ደንግጠው ነበር። ለአመታት የነበራቸው የህይወት እቅድ ትናንሽ ልጆች በቤታቸው ሲሯሯጡ የማየት ህልም ከንቱ ሆነባቸው ነበር። ነገር ግን ተስፋ የመቁረጥ ስሜት የሚሰማቸው አይነት ቤተሰብ አልነበሩም። አሁንም በድጋሚ ለመሞከር ያስባሉ። በሚያሳዝን ሁኔታ ግን አሁንም ልጅ ሊኖራቸው አልቻለም። ኬሪና ባለቤቷ ያሰቡት ባለመሳካቱ ቤታቸው በሀዘን ይሞላል። ዶክተሮች የሚሰጧቸውን ህክምና ቢሞክሩም ምንም አይነት ለውጥ ሊያገኙ አልቻሉም። ከዛም ህይወታቸውን ሙሉ የሚቀይር ነገር ይፈጠራል። የኬሪ የድሮ ጓደኛዋ በፌስቡክ ማናገር ትጀምራለች። ኬሪ የድሮ ጓደኛዋ ስታናግራት በጣም ደስተኛ ብትሆንም ለምን ከዚህ ጊዜ በኋላ ልታናግራት እንደፈለገች ትልቅ ጥያቄ ሆኖባታል። ትልቅ አደራ እንድትሰጣትም እንደሆነ ትጠረጥራለች። የኬሪ የድሮ ጓደኛ ልጅ እንዳላትም ስትሰማ ቅናት ያድርባታል። ይህም የፌስቡክ ወሬ ለቀናት ይቀጥላል። አንድ ቀን ግን ጓደኛዋ ቆርጣ አንድ ነገር ልትነግራት ትወስናለች። ነገሩም እንዲህ ነበር። የድሮ ጓደኛዋ ከባሏ ጋር ሌላ ልጅ ሊወልዱ እንደሆነና እርጉዝ እንደሆነች ትነግራታለች። እናም ይህን ልጅ ለማሳደግ የሞራልም ሆነ የብር አቅም እንደሌላቸው ትነግራታለች። እናም የምትወልደውን ልጅ በጉዲፈቻ እንድታሳድግላት ትጠይቃታለች። ኬሪም ይህንን ስትሰማ በጣም ትደነግጣለች። ለባለቤቷም ነገሩን በማስረዳት አንድ ውሳኔ ላይ ደርሳሉ። በ2014ም የኬሪ ጓደኛ መንታ ልጆችን ትገላገላለች። ይህን ሲሰሙ የመጀመሪያ ልጃቸው ሊሆኑ የሚችሉትን ለማየት በጣም ተጣድፎ ነበር። የመንታዎቹንም ስም ዛዲያን እና ኬና ብለው ይጠሯቸዋል። ኬሪ ልጆቹን ህጋዊ በሆነ ውል ለመቀበል ስለተስማሙ የፍርድ ቤት ፍቃድ እስኪያገኙ ድረስ አንድ ዓመት ይፈጅባቸዋል። በመጨረሻም ፍርዱ አልቆ ህጋዊ እናትና አባት ይሆናሉ። ታሪኩ ገና አላለቀም፣ እየጀመረ ነው። ኬሪና ባለቤቷ አምላካቸውን አመስግነው ሳይጨርሱ ሌላ ነገር ይፈጠራል። የኬሪ ጓደኛ እኒህ ልጆችን ከመውለዳቸው ከአንድ ዓመት በፊት ሌላ ሁለት መንታ ልጆችን ወልደው እንደነበርና እነሱንም ለማሳደግ አቅሙ እንደሌላቸው ትነግራታለች። እነሱንም እንድታሳድግላት ነበር። ኬሪና ባለቤቷ ግን ነገሩን ቀለል አድርገው ነበር ያዩት። በሐሳቡም ይስማማሉ፣ ለማሳደግም ይወስናሉ። ያው ትልቅ ቤተሰብ እንዲኖራት ስለሚፈልጉም ብርም ላይ እንደሆነ ምንም ችግር አልነበረባቸውም። ከወራትም በኋላ ሲሲ እና ጄጄ የተባሉ ልጆች ወደ ቤተሰቡ ይቀላቀላሉ። ምንም እንኳን ትልቅ ቤተሰብ እንዲኖራቸው ቢፈልጉም ሁለት መንታ መንታ የሆኑ ልጆችን ማሳደግ ለማንም ከባድ ነው። ይህንን የሰሙ ጋዜጠኞች ኬሪን እንዴት እንዲህ አይነት ከባድ ውሳኔ ልትወስኝ ቻልሽ እያሉ ይጠይቋታል። ኬሪም ስታስረዳ፣ አዎ ሁለት መንታ መንታ ልጆችን ማሳደግ በጣም ከባድ ነው። ነገር ግን ይህን ውሳኔ የወሰንነው ልጆቹ እንዳይበታተኑ በማለት ነው። አዎ ከባድ ነው፣ ግን እኛም ልጆች እንዲኖረን እንፈልግ ነበር። እናም ደግሞ እንዴት አስችሎን እህትና ወንድም እንበታተናለን? የግዴታ አንድ ላይ መሆን ነበረባቸው በማለት ታስረዳለች። ኬሪና ባለቤቷ አሁንም ተስፋ አልቆረጡም። የራሳቸው የሆኑ ልጆችን ለመውለድ ይሞክሩ ነበር። ከዛም ከአንድ ዓመት በኋላ ኬሪ ተሰምቷት የማታውቀው ይሰማኛልም ብላ አስበው የማታውቀው ነገር ይሰማታል። የምትሰራውን ሁሉ ትታ ባለቤቷን ወደ ሆስፒታል እንዲወስዳት ትነግሯለች። ብዙ ምርመራ ካደረገች በኋላ ዶክተሮች ምን እንደሆነ ትጠይቃቸዋለች። ነገር ግን ዶክተር ዜናውን ከባሏ ፊት እንደማይናገርና ከሚነጋገሩበት ክፍል እንዲወጣ ይነግረዋል። ኬሪም በጣም በመደናገጥና ግራ በመጋባት ባሏ እንዲወጣ ትጠይቀዋለች። ከዛም ዶክተሮቹ ሁኔታውን ሲነግሯት የሰማችውን ማመን አቅቷት ነበር። ነገሩም የሚታይባት ምልክቶች የእርግዝና መሆኑንና ምርመራ እንድታደርግ ነበር። ኬሪና ባሏ ለዚህ እንኳን መብቃታቸው በጣም አስደስቷቸው ነበር። ነገር ግን የምስራቹ ገና አላለቀም። ኬሪ እርጉዝ መሆኗ በሚያስደንቅ መልኩ ይረጋገጣል። ይህም ብቻ አይደለም፣ እርጉዝ የሆነችው መንታ ልጆችን ነው። ይህንንም ሲሰሙ በደስታ እንባቸው መቆጣጠር አቅቷቸው ነበር። የኬሪ ቤተሰብ ከስድስት ወደ ስምንት አደገ። በመጨረሻም የራሳቸውን ልጆች ሊኖራቸው ነው። ሁሉም ነገር አሪፍ ሆኖ እየሄደላቸው ነበር። ነገር ግን ችግር ይፈጠራል። ኬሪ የአምስት ወር እርጉዝ ባለችበት ሰዓት
ምጧ መጥቶ መጮህ ጀምራለች። ባሏም በፍጥነት ወደ ሆስፒታል ይወስዳታል። ሆስፒታልም ከደረሱ በኋላ ዶክተሮች በአፋጣኝ ውሳኔ መወሰን ነበረባቸው። ምክንያቱም መንታዎቹ ለመወለድ በቅተናል በማለት ላይ ናቸው። ዶክተሮቹም በቀጥታ ቀዶ ህክምና መደረግ እንዳለበት ይወሰናሉ። ባልዮንም ከቀዶ ህክምና ክፍል እንዲወጣ ይጠይቁታል። በመጨረሻም ዶክተሮች በጭንቀት ላይ ላለው ባልዮው ዜና ይዘውለት ይመጣሉ። ምንም እንኳን ኬሪ በአምስት ወር ውስጥ ብትወልድም ዶክተሮች ሙሉ ለሙሉ ትንሽ ነገር ግን ጤነኛ የሆኑ ልጆችን ትገላገላለች። ቤተሰቡን አሁንም ሁለት ልጆች ይቀላቀላል። እነሱም በጣም ደስተኛ ነበሩ። እንደዚህ አይነት ነገር ይፈጠራል ብሎ ማንም አላሰበም ነበር። አሁን ቤተሰቡ ሁለት የራሳቸውና አራት የማደጎ ልጆች ኖረውታል። ከሁሉም ነገር አስገራሚ የሚያደርገው ነገር ግን ይሄ ሁሉ ነገር የተፈጠረው ቀን 28 ነበር። ሁለቱ መንታዎች የተወለዱትም በቀን 28 ነበር። አንዳንዶች መጨረሻ ላይ የተቀላቀሉት መንታዎች ማለትም የራሳቸው ልጆች ጤነኛ አይደሉም ብለው ያምናሉ። አዎ ሲወለዱ የተለያዩ ቀዶ ህክምናዎችን አድርገው ነበር። ነገር ግን አሁን በሙሉ ጤነኝነት ላይ ይገኛሉ። እኒህ ቤተሰቦች ሃይማኖተኛ ሰዎች ናቸው። በአምላካቸውም ትልቅ እምነት ነበራቸው። ልጆቻቸውም በአንድ የልደት ቀን የመከበሩ ሙነታ የእግዚአብሔር ሥራ ነው ብለው ያምናሉ።